ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ኤር ፖሊሽን እናያለን። ኤር ፖሊሽን የአየር ብክለት። እንግዲህ አየር የተለያዩ የጋሶች ድብልቅ ነው። የአየር ይዘት ከቦታ ወደ ቦታ ይለያያል። ይህም የአየሩ ይዘት ከቦታ ወደ ቦታ እንዲለያይ የሚያደርገው የአየሮች መበከል ነው። ስለዚህ ኤር ፖሊሽን ወይም አየር ብክለት የምንለው ከባቢ አየር በተለያዩ ጋሶች ሲበከል ነው። ኤር ፖሊሽን ኢዝ አ ኮንታሚኔሽን ኦፍ አትሞስፌሪክ ኤር። የከባቢ አየር መበከልን ኤር ፖሊሽን ወይም የከባቢ አየር ሲበከል አየሩ ተበከለ እንላለን። ስለዚህ ይህንን አየር የሚበክሉትን ኮንታምናንትስ እንላለን። አየር በካዮች የምንላቸው ካርበን ዳይኦክሳይድ፣ ካርበን ሞኖክሳይድ፣ ናይትሮጂን ኦክሳይዶች ናቸው። ሰብስታንስ ዛት ኮንታሚኔት ኤር አር ኮልድ ኤር ፖሊዩታንትስ። አየርን የሚበክሉ ነገሮችን አየር ወይም ኤር ፖሊዩታንት እንላለን። አየርን የሚበክሉ ነገሮች ኤር ፖሊዩታንትስ ይባላሉ፣ ወይም አየርን የሚበክሉ አየር በካዮች ይባላሉ። እነዚህ አየር በካዮች የምንላቸው ከተለያየ ፋብሪካ የሚለቀቅ ሳልፈር ዳይኦክሳይድ፣ ካርበን ሞኖ ኦክሳይድ፣ ናይትሮጂን ሞኖ ኦክሳይድ እንድ ናይትሮጂን ዳይኦክሳይድ፣ በአጠቃላይ ናይትሮጂን ኦክሳይድስ እንላለን። ናይትሮጂን ሞኖ ኦክሳይድም አየር በካይ ነው። ናይትሮጂን ዳይኦክሳይድም አየር በካይ ነው። ሌላው ፓርቲኩሌትስ የሚባሉት ከተለያየ ቆሻሻ በንፋስ አማካይነት አየር ላይ የሚገኙ ኤር ፖሊዩታንትስ ፓርቲኩሌትስ ይባላሉ። እነዚህ የጠራናቸው ኤር ፖሊዩታንትስ የምንላቸው ለምሳሌ ካርቦን ሞኖክሳይድ፣ ሳልፈር ዳይኦክሳይድ፣ ናይትሮጂን ኦክሳይዶቹ ከተለያየ ፋብሪካ ከሚለቀቁ ጭሶች ውስጥ ነው የሚገኙት። እነዚህ ከተለያየ ፋብሪካ የሚለቀቅ ጭስ አየር ላይ ኤር ፖሊዩታንቶችን ወይም አየር በካዮችን መጠን ይጨምራል ማለት ነው። ሌሎች ኤር ፖሊዩታንቶችን ወይም አየር በካዮችን አየር ላይ የሚለቁ ለምሳሌ የመኪና ጭስ፣ ለምሳሌ ከመኪና ነዳጅ ሲቀጣጠል ከመኪና የሚለቀቅ ጭስ ለምሳሌ ናይትሮጂን ዳይኦክሳይድን አትሞስፌሪክ ኤር ውስጥ የናይትሮጂን ዳይኦክሳይድ መጠን ይጨምራል ማለት ነው። ስለዚህ ከመኪናው የሚለቀቅ ጭስ አንዱ የኤር ፖሊዩታንት ሶርስ ወይም የአየር በካይ ምንጭ ነው ማለት ነው። ሌላው የካርበን ዳይኦክሳይድ ሶርስ ወይም የአየር አንዱ የአየር በካይ ምንጭ ፋብሪካዎች ናቸው። ከተለያየ ፋብሪካ የሚለቀቅ ጭስ የካርበን ዳይኦክሳይድን መጠን አየር ላይ ይጨምራል ማለት ነው። የካርበን ዳይኦክሳይድ ምንጮች ፋብሪካዎች ብቻ ሳይሆን ደኖች ሲቃጠሉ፣ ከሰል ሲቃጠል የካርበን ሞኖክሳይድ መጠንንም ይጨምራል ማለት ነው። ስለዚህ እነዚህ ኤር ኮንታምናንቶችን ወይም አየር በካይ ጋሶችን አትሞስፌሪክ ኤር ውስጥ ይጨምራሉ ማለት ነው። ስለዚህ የነዚህ የኤር ፖሊዩታንት ወይም የአየር በካዮች መጠን አየር ውስጥ መብዛቱ የተለያየ የጤና እክሎችን ያስከትላል ማለት ነው። ለምሳሌ ራስ ምታትን፣ የአፍንጫን መታፈን፣ የሳምባን እና የሌሎችን አካሎቻችን በቀላሉ እንዲጎዱ ያደርግ። ምክንያቱም አየርን ወደ ውስጥ ስንስብ እነዚህ የተለያዩ ኤር ፖሊዩታንቶችን አብረን እንስባለን ማለት ነው። ወደ ውስጥ ስንተነፍሳቸው ስንስባቸው ካርበን ዳይኦክሳይድን፣ ሳልፈር ዳይኦክሳይድ፣ ናይትሮጂን ሞኖክሳይድ እና ሌሎቹ ኦክሲጂንን ወደ ውስጥ ስንተነፍስ አብሮ ይገቡና የጤና ችግርን ያስከትላሉ። አፍንጫችን እንድታፈን ያደርጋሉ። ሳምባችን እንዲጎዳ ያደርጋሉ። ሌላ ራስ ምታት፣ የተለያየ በሽታን ያስከትላሉ ማለት ነው። ሌላኛው ኤር ፖሊዩታንት ፖለን ነው። ይሄ የአበባ የወንደ ዘር ኤርፖ አንዱ ኤር ፖሊዩታንት ነው ማለት ነው። ስለዚህ እነዚህ ኤር ፖሊዩታንቶች አየር ውስጥ ወይም አየር ላይ በብዛት ሲገኙ የህይወት ያላቸው ነገሮች ለምሳሌ የእጽዋትንና የእንስሳትን በተለይ የሰው ልጆችን ህይወት አደጋ ላይ ይጥላሉ ማለት ነው። ስለዚህ የነዚህ የኤር ፖሊዩታንትስ መብዛት አየር ላይ የመተንፈሻ ችግር እንዲኖር ያደርጋሉ ማለት፣ የተለያየ በሽታ ያስከትላሉ ማለት ነው። እነዚህ ከሰል ሲቃጠል፣ ደኖች ሲቃጠሉ እንግዲህ የካርበን ዳይኦክሳይድን መጠን ይጨምራሉ። ከሰል ሲቀጣጠል ደግሞ
የካርበን ሞኖክሳይድን መጠን ይጨምራል ማለት ነው። ስለዚህ የነዚህ ኤር ፖሊዩታንስ ወይም አየርን የሚበክሉ አየር በካዮች ኤር ውስጥ አየር ላይ ሲበዙ የተለያየ የጤና እክልን ያስከትላሉ፣ የጤና ችግርን ያስከትላሉ ማለት ነው። ይሄ እንዳይኖር እንግዲህ ከፋብሪካ የሚለቀቀው የጭሶች መጠን፣ ከመኪና የሚወጣ የጭሶች መጠን መቀነስ አለበት ማለት ነው። ሶ ሌላው ደግሞ ደኖች እንዳይቃጠሉ ጥንቃቄ ማድረግ፣ ምክንያቱም ደኖች ሲቃጠሉ የካርበን ዳይኦክሳይድ መጠን ይጨምራል ማለት ነው።